سلام سلام ودي تملكاتو تشاتشين احمد يبارالهوين بزيو هاقاتامي لايك شير سبسكرايب مارغاتشون دي اللين زاري من دينو يمن ملكاتو عند وندمي يهوانا ينبرسي ميد اكزامل سيلك اللين يهنن بساراو لنان تميتا كمال بمالت ببيدو ملكا زقاجي چه اگر بيوالو مالتنو بزيو هاقاتامي باتموناني تكتاتلو لمالتنو دالن ጥያቄው ምንድነው የሚለው ዩዚንግ ሎጂካል ኢኩቫለንስ ነው የሚለን ዊዛውት ትሩዝ ቫልዩ ነው የሚለን ኦር ትሩዝ ቴብል ማለት ይሄ ነው ፕሩቭ ዛት ነው የሚለን እንግዲህ ሎጂካል ኢኩቫለንስን ብቻ በመጠቀም ነው የሚለን ትሩዝ ቴብልን ሳንጠቀም ማለት ነው ይሄንኛውን እንደምትመለከቱት ማለት ነው ይሄኛውን አርጊመንት ታውቶሎጂ መሆኑን ተናገሩ ነው የሚለን ማለት ነው That is what under the bracket negation of p implies q wall kaza bracket utazaga kaza wala end alna under the bracket p implies negation of r al kaza wala bracket utazaga end adarregna r adarregna the whole min adarregno bracket alle square bracket undemtemelkatut malatno kaza implies q yemilaw tautology mohonun asayu ne yemila lebbelu zilay without two stable ne tebalno wenum logical equivalence bemetekam ne tebalno malatno selezi two stable ne zilay metekam anchilim malatno mekniyatum tezazachin be logical equivalence slohone yemilan lemalatno ኦኬ አሁን በቀጥታ ወደ ሶሉሽናችን ነው ምን ሄደው ማለት ነው እንግዲህ ከዚህ ቀደም እንደምናውቀው ምንድነው ኔጌሽን ኦፍ p or እዚ ላይ እንደገና ልጻፍላችሁ p implies q የሚል statement አለን ይሄ statement ታዲያ በምን ፎርም መገለጽ ይችላል ኔጌሽን ኦፍ p or q እንደሚባል እናቃለን ስለዚህ ያንን እየተጠቀምን ነው የምን ሄደው ለማለት ነው ኦኬ እንግዲህ ፕሩፉን እንጀምረው እንግዲህ ጥያቄያችንን በዚህ መልኩ ጻፍ ነው ኔጌሽን ኦፍ p implies q አለ ከዛ end ታልነና ምናል ነው p implies negation of r ከዛ ብራኬት ዘጋነና end r አልነና the whole bracket አደረን ከዛ ለሁሉም ደግሞ square bracket ይሄኛው እንደምትመረከቱታል ማለት ነው ከዛ the whole implies አደረግና q አልን ማለት ነው ስለዚህ negation of p implies q ማለት ምን ማለት ነው የሚለውን አብረን እንመለከተው ለብበሉ p or q ጋራ ተመሳሳይ ነው የሚሆነው ለብበሉ የነኛውን negation of p implies q ማለት ነው እንግዲህ ከዚህ ቀደም እንደምናውቀው ማለት ነው p እንበልና p implies q ማለትም ከማን ጋር እኩል ነው ብለን ያወራ ነው p implies q ማለት ከማን ጋር እኩል ነው ብለን ያወራ ነው p or negation of p or q ጋራ እኩል ነው ብለ ነበር ያወራ ነው ሶ ይሄን ፎርሙላ እየተጠቀም ነው ማለት ነው ስለዚህ ዝላይ ኔጌሽን ኦፍ p ነበር ኔጌሽን ኦፍ መልሰን ኔጌሽን እናረጋው ፖዚቲቭ ዝላይ መጥቷል ያ ማለት ኖርማል p ይሆናል ማለት ነው ኔጌሽን ኦፍ ያ ማለት ኔጌሽን በኔጌሽን ይጣፋል ማለት ማለት ነው ዘን p or q አደረግን ከዛ በኋላ end አደረግንና አሁንም ይሄንኛውን በማንቀየር ነው በ ኔጌሽን ኦፍ p or negation of r ነው ይመጣው ይሄ ምልክ በዚህ ፎርም ሲጻፍ ማለት ነው ዘን end አደረግነና ይሄንን r አደረግነው ዘን the whole ምን አደረግነው implies q አደረግነው ማለት ነው ዘን ከዛ በኋላ ምንድነው ምን አደረገው የሚለው ነገር እንመለከት እዚ ላይ ለብበሉ እዚ ላይ አሁን ለምሳሌ ይሄ ሁለት ብራኬት ነው ያለው ስለዚህ ይሄ እንደ አንድ ስታትመንት አርጋችሁ ነው የምትወስዱት ማለት ነው ይሄንኛውን ባንድ ላይ ነው ምን እንመለከተው እና ይሄንኛውን ምን እናረጋለን ማለት ነው ይሄ negation of p or negation of r the whole under the bracket ነው ይሄኛው ከዛ end አደረግነና r አደረግነው ማለት ነው ስለዚህ ምንድነው የምናደርገው አሁን ይሄኛው r ማንን ያባዛል ማለት ነው bracket ውስጥ ያሉትን አይነት ያባዛል ማለት ነው ስለዚህ ምን እናደርጋለን ማለት ነው r እናደርግና r ማንን ያባዛል negation of p ጋር በማን ይያዛል በend ነው የሚያዘው ዝላውን ይባዛል ማለት ነው end ይሆናል ማለት ነው ዝላይ ለብበሉ ዝላይ end ነው የምናደርገው ዘን negation of p and r ብለን ነው የምንሄደው ዝላይ ማለት ነው ስለዚህ negation of p and r ብለን እንሄዳለን ዝላይ ማለት ነው ከዛ ቀጣይ ደግሞ እንደዙ ምን እናደርጋለን አሁንም ይሄኛው r ደግሞ አሁንም ከማን ጋራ በend ይያዛል ልክ ከኔጌሽን ኦፍ r ጋር ይያዝና ከዛ ዘሆል ማን አለ ዘሆል በመካከላቸው ማለት ነው በመካከላቸው ማን አለ ኦር አለ ማለት ነው ስለዚህ ይሄኛው ኦር የመጣው ለዛ ነው ማለት ነው ዘን r end አደረግነና negation of r አደረግን ማለት ነው ከዚያ በኋላ ምንድነው የምናደርገው negation of p and r or አደረግነና r end negation of r አልን ማለት ነው ለብበሉ ይሄንኛውን ያጠፋ ነው ይሄኛው ላጥፋላችሁና ይሄኛውን ነው የተነተነው ማለት ነው ይሄኛው ስንተነተነው ይሄ ይመጣልናል ማለት ነው
ስለዚህ ይሄን ስንተነተነው የተነተነው ስንረዳው ምን እንላለን እዝለለ በበሉ r and negation of r ማለት it is false እንደሆነ እናቃለን ይሄን ከዚህ ቀደም ስንሰራበት ስለሆነ ማለት ነው ስለነበረ ማለት ነው ዘን ይሄ false ሆነ ማለት ነው በኦሬ ተያዘ ከሆነ ይሄን እውነት የሚያደርገው እና ውሸት የሚያደርገው የሚወስነው ማን ነው ማለት ነው negation of p and r የሚለው ብቻ ነው ማለት ነው ስለዚህ ይሄኛው false false ስለሆነ ይሄኛው ይሄንኛውን እንተዋዋለን ማለት ነው ምክንያቱም የዚህኛው ዘሆል በኦርኔ ተያያዘ ይሄን እንደምትመረከቱት ማለት ነው ስለዚህ በሁሉንም በኦሬ ተያያዘ ከሆነ ይሄኛው ፎልስ ሆነ ማለት በአጠቃላይ እውነት ነው ወይስ ውሸት ነው የሚለውን ትሩ ስቴብል ትሩ ቫልዩ የሚወስነው የትኛው እንትን ነው ማለት ነው ይሄኛው negation of p and r የምትለዋ ብቻ ናት ማለት ነው ስለዚህ በዚህ መልኩ ነው መረዳት ያለብን so ምን ወስዶ ይሄኛው እንግዲህ ፎልስ ነው ስለዚህ ፎልስ ከሆነ በኦር ግዜ የሚወስነው ይሄኛው ነው ማለት ነው ምክንያቱም ይሄኛው ፎልስ ሆነ ማለት ነው ይሄኛው ትሩ ከሆነ ትሩ ይሆናል ይሄኛው ደግሞ ፎልስ ከሆነ ይሄ በአጠቃላይ ፎልስ ይሆናል ማለት ነው ስለዚህ ይሄኛውን ተተን አሁን negation of p and r ብቻ ይዘን እንሄዳለን ማለት ነው ይሄንን ኖርማል ይዘን ነው የመጣነው ከላይ ጀምረን ማለት ነው ዘን እንዲለገ እንዲገባን የተጻፈበትን እናጥፈው ዘን ከዚያ በኋላ ምንድነው እናደርገው የሚለውን ነገር እንመልከት ደግሞ ከዚያ በኋላ ምንድናደርገው ይሄኛው p ደግሞ ከማን ጋር እናባዛዋለን ከ በዚህ በዝ እናባዛለን ማለት ነው ይሄንኛው በሙሉ ብራኬት ውስጥ ያያለውን p and እናደርግና ይሄኛው ልብ በሉ በዝ ነው እናባዛው p and እናደርግና ይሄን በሙሉ እናባዛለን ማለት ነው እንዲገባን ብየ ሁሉንም በዝርዝር ያስቀመጥኩት p and አደረግንና negation of p and r አለ ማለት ነው ስለዚህ ከዛው ይሄ ከዚያ በኋላ ደግሞ ይሄን ዘሆል ብራኬት ከከተትን በኋላ ምን እናደርጋለን or እናደርግልና ዝላይ or የትኛው ነው ይሄኛው or ማለት ነው ዘን q እናደርጋለን q እናደርግና ከዛ በኋላ q and እናደርግና under the bracket this one ማለት ነው ዘን under the bracket this one አደረግልና ዘሆል under square bracket አደረግነው ማለት ነው ዘን implies q አደረግነው ማለት ነው ከዚያ በኋላ ምንድነው እናደርገው የሚለውን ነገር እንመልከት p and አሁንም እንደገና ይሄንኛው የውስጠኛውን ያባዛል ማለት ነው or ደግሞ ሁሎቹም በኤንድ ስለሆነ ተያዙት በአጠቃላይ ሪአሬንጅ እናደርጋቸዋለን ማለት ነው ይሄንኛው እንግዲህ አንደር ዘ ሴም ብራኬት ላይ ስለሆነ በተመሳሳይ ብራኬት ስለሆነ ያያለው ሪአሬንጅ እናደርጋዋለን ማለት ነው ይሄን ሪአሬንጅ ስናደርገው ምን እናደርጋዋለን p and negation of p የሚል ይመጣልናል ማለት ነው ከዛ በኋላ and እናደርግና ከዛ r ይመጣል ማለት ነው ይሄንና ይሄንን ነው ባንድ ላይ ሪአሬንጅ ያደረግነው ማለት ነው በተመሳሳይ ሁኔታ ዝምን መጣና ሶስቶቹን በኤንድ ስለሆነ ተያዙት በዚህ መልኩ ጻፍናቸው ማለት ነው ከዚያ በኋላ ምንድነው ይሄ በሰማያዊ መልክ የተጻፈው p and negation of p አሁን ምን ይመጣልናል it is false ይመጣል ማለት ነው it is false ይመጣልናል ማለት ነው then false and አር ይመጣል ማለት ነው ይሄ በአጠቃላይ ፎልስ ነው ስለዚህ በኤንድ ሲያዝ ይሄ አር ነው የሚሆነው ማለት ነው እዚህ ላይ ልብ በሉ ፎልስ ኤንድ አር ከተባን አንዱ ፎልስ ከሆነ በኤንድ ጊዜ ሁሉም ፎልስ ነው የሚሆነው ማለት ነው ስለዚህ ይሄ በአጠቃላይ ፎልስ ይሆናል ማለት ነው ይሄ በአጠቃላይ ምን ይሆናል ማለት ነው ይሄ በአጠቃላይ ፎልስ ይሆናል ስለዚህ ይሄ ፎልስ ደግሞ ከማን ጋር በኦር ተያይዟል ከዚህኛው ጋር ተያይዟል ማለት ነው ስለዚህ ይሄን በአጠቃላይ ትሩዝ ቫልዩን የሚወስነው የትኛው ነው ማለት ነው QN negation of P and r የሚለው statement ነው ማለት ነው ስለዚህ ይሄው አሁን እንደጻፍነው ማለት ነው f and false and አደረግ አይ ሚን ሶሪ or ነው ይሄ or አደረግነና ይሄኛው እንጽፋለን ማለት ነው ከዚያ በኋላ እንግዲህ ቅድም እንደነገርኳችሁ ይሄ false ሆነ ማለት ነው ይሄን በአጠቃላይ በ or ስለሆነ ተያያዘው ይሄን የሚወስነው true የዚህን true value የሚወስነው የዚህኛው true value ነው ማለት ነው ስለዚህ እንጻፈው ስለዚህ ይሄን ፎልስ የሚለው አስፈልግም ማለት ነው ምክንያቱም ይሄንን ትሩ እና ፎልስ ሊያደርገው የሚችለው ከእንግዲህ በኋላ የትኛው ነው ማለት ነው ይሄኛው ነው ማለት ነው ምክንያቱም በኦር ነው የተያያዘውና ማለት ነው ከዚያ በኋላ ምንድነው እናደርገው ይሄንኛውን ፎልስ የሚለውን እንተወውና ይሄን ብቻ ይዘን እንሄዳለን ማለት ነው ከዛ implies q አደረግን ማለት ነው ከዚያ በኋላ ምንድነው እናደርገው ይሄን ደግሞ እንደዚሁ ቅድም እንደነገርኳችሁ p implies q የሚለው negation of p or q ጋራ ተመሳሳይ እንደሆነ እናቃለን ስለዚህ በዚህ አመልኩ እንጻፈውን ይሄንኛው ምን እናደርጋለን ይሄን negation እናደርግና ከዛ or ዝላ ያደረግነው ከዛው ላይ q አደረግን ማለት ነው ከዛው ላይ ይሄን negation ደግሞ ውስጡን ያባዛዋል ማለት ነው ውስጡን ስናባዛውን ይመጣልና negation of q ይሄ end የነበረው ወደ or ይቀየራል ከዛ ይሄ negation የነበረው ይጠፋና p ብቻ ይሆናል ከዛ or ይሆነና negation of p ይያለ ይሄዳል ማለት ነው ስለዚህ ይሄው negation of q or p or negation of r or q ይሆናል ማለት ነው ከዚያ በኋላ ዝላይ ምንድነው እናደርገው ተመሳሳይ የሆኑትን እንሰብስባቸው ማለት ነው ዝላይ negation of q አለ ዝላይ q አለ ስለዚህ እነዚህን እንሰብስባቸው እስቲ ዝንሰበስባቸው ምን ይመጣልና negation of q or q ይመጣልናል ከዛ or አደረግንና p or negation of r አደረግን ማለት ነው ልብ በሉ ሁሎቹም የተያያዙት በምንድነው በor ነው ስለዚህ በor ከተያያዙ ይሄኛው ምን ይሆናል ማለት ነው ይሄንኛው ከዚህ ቀደም እንደምናውቀው negation of q or
ኪው ማለት ነው ኢት ኢዝ ትሩ ነው ምክንያቱም ይሄ ኦር ነው ልብ በሉ ኤንድ ሲሆን ነው ፎልስ የሚሆነው ነገር ግን ዝላይ በኦር ስለሆነ ታያዘው በኦር ጊዜ ኔጌሽን ኦፍ ኪው ኦር ኪው የሚለው ኢት ኢዝ ትሩ ነው ኦልዌስ የሚሆነው ስለዚህ ትሩ ኦር እናደርግና ከዚህ ጋራ በሚገናኝበት ጊዜ በኦር ጊዜ አንዱ ብቻ ትሩ መሆን ይተበቀበታል ስለዚህ ይሄኛው ትሩ ነው የማይጣለን ትሩ ኦር ፒ ኦር ኔጌሽን ኦፍ አር የሚለው ኢት ኢዝ ትሩ ነው የሚሆነው ማለት ነው ምክንያቱም በኦር ጊዜ አንዱ ብቻ ትሩ መሆን ነው የሚተበቀበት ብለን ስለተነጋገረ ማለት ነው ስለዚህ ትሩ ኦር ነ ፒ ኦር ኔጌሽን ኦፍ አር ኢዝ ኢኳልስ ቱ ትሩ ነው የሚሆነው ማለት ነው ስለዚህ መጨረሻ ላይ እንግዲህ ትሩ መጣልን ማለት ነው ይሄን ስንሰራው ማለት ነው ስለዚህ መጨረሻ ላይ ትሩ መጣልን ማለት ነው ይሄ የተሰጠን ስቴትመንት ምንድነው ማለት ነው ታውቶሎጂ ነው ብለን ፕሩፍ አደረግን ማለት ነው ስለዚህ በዚህ መልኩ ጥያቄያችንን ጨረስን ማለት ነው በዚህ አጋጣሚ ላይክ ሼር ሰብስክራይብ ማድረጋችሁ እንዳይለየን ማለት እንወዳለን እናመሰግናለን።